ማለት አቶ ጌታቸው የዚህ ከዚህ መንግስት ጋር ያው በጣም ከዚህ ከፕሪቶሪያ ስምምነት ጀምሮ 4 ኪሎ ሽርጉዲሉ እንደውም ይሆን እንደ ከጠቅላይ ሚኒስትሩም ጋር ከሌሎችም የፌደራል መንግስት አመራሮች ጋር እጅና ጓንት ወደ መሆን ቀርበዋል። ጌታቸው ረዳ በፊናቸው መግለጫ ያሰጣሉ፣ ዶክተር ደብረጽዮን ገብረ ሚካኤልም እንደዛው እና ሰሞታም ደግሞ ይቀራረባሉ። አንዱ አንደኛውን ይከሳል፣ አንዱ ሌላኛው ደግሞ ሌላኛውን ይከሳል። በፌደራል መንግስቱ ፊት ሞገስ ለማግኘት የሚደረግ ፍትገም ያለ ይመስላል። አቋም ይዘዋል ሁለቱም፣ የተለያየ አቋም ነው ያዙት። እንግዲህ ዶክተር ደብረጽዮን የሚሉት አቶ ጌታቸው ወደ በፕሪቶሪያ ስምምነት ነው ዋናው የግጭታቸው መነሻ ማለት ነው። በዛ ስብሰባ ላይ ከተወያየንበት አጀንዳ ውጪ አቶ ጌታቸው ተስማምተው መጥተዋል ነው የሚሉት። አሁን በጣም ግን አንገብጋቢ የሆነውና ለክልሉ ምናልባትም ዘላቂ ሰላም እንዳይኖር ሊያደርግ የሚችለው ተብሎ የታሰበው ሁለቱ ግለሰቦች በየፊናቸው የሚሰጧቸው መግለጫዎች ናቸው። አቶ ጌታቸውን ጨምሮ ሌሎች አመራሮችም አልተገኙም። ይህም ከባድ ቅራኔ ፈጥሯል። በዚህ 14ኛው ጉባኤ ላይ የተነሳው ምንድነው? ዳግመኛ የጦርነት እንትን ነው የተዘጋጁት ነው የሚሉት አቶ ጌታቸው። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ሀመሪ ሚዲያን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። ጥላሁንና አማሃ ትግራይ ክልል ውስጥ ሰሞኑን እየተደረጉ ያሉ ጉዳዮችን ለመዳሰስ እዚህ ተገናኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ጥላይ እንዴት ነህ? ሰላም ነኝ። ሰላም ነስከኝ። ትግራይ ክልል ውስጥ ሊበርድ ያልቻለ የፖለቲካ ትኩሳት አለ። የአቶ ጌታቸው ረዳ የጊዜያዊ መስተዳድር ፕሬዚደንት እና የዶክተር ደብረጽዮን ገብረ ሚካኤል የህወሓት ሊቀመንበር ፍጥጫ ይመስላል። ሁለቱ ግለሰቦች የሚመሯቸው የየራሳቸው ቡድኖች አሏቸው። ባሳለፍነው ዓመት ማለት እንችላለን ከተደረጉ ሁለት የተለያዩ ጉባኤዎች በኋላ በተለይ ይሄ መካረር በጣም እየተባባሰ መጥቷል። አሁን ሁለቱም ግለሰቦች በየፊናቸው መግለጫዎችን እየሰጡ ያሉበት ሁኔታ ላይ ነው ያለው። አቶ ጌታቸው ረዳ በፊናቸው መግለጫ ያሰጣሉ፣ ዶክተር ደብረጽዮን ገብረ ሚካኤልም እንደዛው እና ሰሞታም ደግሞ ይቀራረባሉ። አንዱ አንደኛውን ይከሳል፣ አንዱ ሌላኛው ደግሞ ሌላኛውን ይከሳል። በፌደራል መንግስቱ ፊት ሞገስ ለማግኘት የሚደረግ ፍትገም ያለ ይመስላል። በዛ ልክ ልንረዳው ከቻልን እርግጠኛ አይደለሁም። የውጭ ኃይሎችም ደግሞ ከሰሞኑ ስማቸው የተነሳ ነው፣ በተለይ የኤርትራ መንግስት ስሙ የተነሳ ነው። የፋኖም ጉዳይ በወፍ በረር እየተቃኘ ነው ከዚሁ ከትግራይ ክልል ፖለቲካ አንጻር በተያያዘ። አሁን በጣም ግን አንገብጋቢ የሆነውና ለክልሉ ምናልባትም ዘላቂ ሰላም እንዳይኖር ሊያደርግ የሚችለው ተብሎ የታሰበው ሁለቱ ግለሰቦች በየፊናቸው የሚሰጧቸው መግለጫዎች ናቸው። የአንድ ድርጅት አባልን የሚሉ ሁለት ሰዎች፣ አንድ ክልልን በጋራ እናስተዳድራለን የሚሉ ሁለት ሰዎች እንዴት በየፊናቸው የተለያየ መግለጫ እስከ መስጠት ደረሱ የሚል ትልቅ ጥያቄ ማንሳት መቼም ተገቢ ነው የሚሆነው። እንዴት ነው ግን ያየኸው በየፊናቸው የሚሰጡት? ትክክል። ያው ከቅርብ ጊዜ ወዲህ ሁለቱ ማለትም የትግራይ ክልል ጊዜያዊ አስተዳደር አቶ ጌታቸው ረዳና የህወሓት ሊቀመንበር ዶክተር ደብረጽዮን በየፊናቸው መግለጫ እየሰጡ ነው። እንግዲህ አንዱ መግለጫ ከመስጠት አልፎ አንዱ ሌላውን በመክሰስም እርስ በርስ እየተወቃቀሱ ይገኛሉ። ምንድን ነው አቋም ይዘዋል ሁለቱም፣ የተለያየ አቋም ነው የያዙት። እንግዲህ ዶክተር ደብረጽዮን የሚሉት አቶ ጌታቸው ወደ በፕሪቶሪያ ስምምነት ነው ዋናው የግጭታቸው መነሻ ማለት ነው። በዛ ስብሰባ ላይ ከተወያየንበት አጀንዳ ውጪ አቶ ጌታቸው ተስማምተው መጥተዋል ነው የሚሉት። ወደ ስብሰባው ከመካሄዱ በፊት ወደ ድርድሩ ወደ ፕሪቶሪያ ከመካሄዱ በፊት በተወያየንባቸው አጀንዳዎች ውጪ ስምምነት ፈጽመው መጥተዋል የሚል ወቀሳ ነው የሚያቀርቡት። አቶ ጌታቸው ግን ይህን ያስተባብላሉ። ምንም አይነት አጀንዳ አላነሳሁም፣ ምንም አይነት ሌላ እንትን ከተወያየንበት አጀንዳ ውጭ የተነጋገርኩት ነገር የለም። ከዛ በዋነኛነት የተኩስ አቁም እንዲካሄድ ነው። ምክንያቱም በወቅቱ በትግራይ ክልልና በፌደራል መንግስት መካከል ጦርነት ነበር። እንደሚታወቀው ትዝ ይል እንደሆነ የኢትዮጵያ ፌደራል መንግስት ሰራዊት፣ የመከላከያ ሰራዊት ትግራይን ኦልሞስት መቀሌን ወደ መቆጣጠሩ በደረሰበት ጊዜ የ72 ሰዓት
ተሰጥቷቸው ነበር አማራሮቹ እጃቸውን እንዲሰጡ በዚያ አጣብቀኝ ውስጥ ያሉ ነው እንግዲህ ስምምነቱ በፕሪቶሪያ ወደ አፍሪካ ቀሙ ፕሬዝዳንት ኦሊሴንጎ ባሳንጆና የኬንያ ፕሬዝዳንት ሩኬንያታ አደራዳሪነት በአፍሪካ ህብረት በላይ አደራዳሪነት በአሜሪካ ታዛቢነት በደቡብ አፍሪካ ፕሪቶሪያ ስምምነት ተካሂዷል። የስምምነቱ እንትንም ዋናው የተኩስ አቁም እንዲካሄድ ሲስፋየር እንዲካሄድና የቲፒኤልኤፍ ወይም ህዋት ትጥቅ እንዲፈታ ነበር። በዚህ መሰረትም ድርድሩ ከተካሄደ በኋላ እንደገና በናይሮቢ ኬንያ የሁለቱ የጦር አማራጮች ብርሃኑ ጁላና ሌተናል ጀነራል ታደሰ ወረደ ተገናኝተው እንደገና ተነጋግረዋል እንዴት ዲሳርም እንደሚያደርጉ ማለት ነው። በዚህም ላይ ራሳ የካይዱ ባካይዱት ውይይት በኋላ በተወሰነ ደረጃ በትግራይ ክልል የህወሓት ታጣቂዎች ዲሳርም ወይም ትጥቃቸው መፍታት ጀምረው ነበር። እንግዲህ አሁን ሙሉ ሙሉ እንዳልፈቱ ግልጽ ነው። በተወሰነ ደረጃ ፈተው አስረክበዋል። ነገር ግን ሙሉ ሙሉ የቲዲኤፍ የሚል ሰራዊት አሁንም እንዳለ ነው። እንግዲህ ይሄ ቲዲኤፍን ሰራዊት ምናልባት እንግዲህ የቲፒኤልኤፍ እና ደብረጽዮን የሚተማመኑት ምንድነው ቲዲኤፍን በራሳቸው ቁጥጥር ስር እንዳለ ነው። አንደኛ የህዋትን ሌጋሲ እንደሚያስቀጥሉ ነው እንትን የሚሉት። ከዚህ ጋር በተያያዘ 14ኛው ጉባኤ አካሂደው ነበር። በ14ኛው ጉባኤ ላይ ነበር የህዋት አባላቶች ተገኝተዋል። ነገር ግን የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸውን ጭምሮ ሌሎች አማራሮችም አልተገኙም። ይሄም ከባድ ቅራኔ ፈጥሯል። በዚህ 14ኛው ጉባኤ ላይ የተነሳው ምንድነው አንደ ዳግመኛ የጦርነት እንትን ነው የተዘጋጁት ነው የሚሉት አቶ ጌታቸው። በጉባኤው ላይ የትግራይ ክልልን እንደገና ለጦርነት የማዘጋጀት ሁኔታ ነው። አንደኛ ከኤርትራም ጋር እንደገና የመዋጋት ሁኔታ ከዚህ ከፌደራልም ገመንግስ ጋር የወልቃይትና ራያን የማስመለስ ሁኔታም እንደገና እንቅስቃሴ መካሄድ ነው። ይህንንም ያወግዛሉ። ያሉ አማራጭ ሰላምና ሰላም ብቻ ነው የአቶ ጌታቸው ሀሳብ ማለት ነው። ሌላው ከዚህ ከኤርትራ መንግስት ጋርም በተካሄደ ማለት የህወሓት ወይም ነባር አባላቶች በማያውቁበት ሁኔታ ወይም ነባር አባላቶች እንደፈቀዱ አስመስለው ድርድር እያካሄዱ ነው በሚልም አቶ ዶክተር ደብረጽዮን ይወቅሳሉ አቶ ጌታቸውን እና ጊዜያዊ አስተዳደሩ ነው። በአጠቃላይ ጊዜያዊ አስተዳደሩ የቲፒኤልኤፍን ወይም የህወሓትን ህልውና በሚጥስ መንገድ እየተንቀሳቀሰ ነው። የህወሓትን ህልውና መጣስ ማለት ደግሞ አጠቃላይ የትግራይን ህዝብ የከፈለበትን ዋጋ ለብዙ አመታቶች ማለት ከህወሓት መስረት ጀምሮ የከፈለበትን ዋጋ መና እንደማስቀረት ነው የሚል ነው። እንግዲህ ከዚህ በፊትም አንስተነዋል ማለት አቶ ጌታቸው የዚህ ከዚህ መንግስት ጋር ያው በጣም ከዚህ ከፕሪቶሪያ ስምምነት ጀምሮ 4 ኪሎ ሽርጉዲሉ እንደውም ይሆን እንደ ከጠቅላይ ሚኒስትሩም ጋር ከሌሎችም የፌደራል መንግስት አመራሮች ጋር እጅና ጓንት ወደ መሆን ቀርበዋል። በዚህ ጊዜ እነ ደብረጽዮን የአብይ አሽከር የብልጽግና ተላላኪ ምናምን የሚል ቅጽል ስም ሰጥተዋቸዋል። አቶ እንትን በጣም ከባድ ነው እንግዲህ ምክንያቱም አንድ ክልልን እንመራለን ብለው ስንት ዓመት የኖሩ ሰዎች እንደገና ቅራኔ ፈጥረው እርስ በርስ መወቃቀሳቸው ክልሉ ምን ያክል እንደምግዳ በጦርነት ገና ትራውማ ውስጥ ያለ ክልል ነው ማለትም የጦርነት ጠባሳ ውስጥ ያሉት ክልል ነው። ያንን ክልል እንደገና ምን የመጣውን ሰላም ይዞ ያንን ነገር መጠቀም ይልቅ እርስ በርስ የሚወቃቀሱበት ሁኔታ ነው። አቶ ገብሩ አስራት በዚህ ሁኔታ ላይ አስተያየት ሰጥቷል። በሁለቱም ወገን ላይ ተቃውሟቸውም ወይም ክሪቲሲዝም አቅርበዋል። አቶ ገብሩ አስራት ማለት የቀድሞ የትግራይ ክልል ፕሬዚዳንት ማለት ነው እና እሳቸው ዞሮ ዞሮ የስልጣን ጉዳይ ነው የሚያጣላቸው ነው ያሉት ሁለቱንም። የነደብረጽዮን ግሩፕንም ተወቀሱበታል። የነጌታቸውን ግሩፕንም ተወቀሱበት ጉዳይ አለ። የነደብረጽዮን ግሩፕ አሁን የተጠያቂነትን ፍራቻ ነው አለ። በእርግጥ አቶ ጌታቸው ይህን ተናግረዋል። የተጠያቂነት ምንድን ነው? አንደኛ በትግራይ ጦርነት ላይ ምን ያክል ሰው ሞተ? ጦርነቱ ከመካሄዱ በፊት እንዳይካሄድ ማድረግ አይቻልም ወይ? በድርድር ከፌደራል መንግስት ጋር ወደ ጦርነት ዘለን ስለምን ገባን? ያ ሁሉ ህዝብ ወጣት የትግራይ ወጣት ለምን አለቀ? የሚል ጥያቄ ከትግራይ መነሳቱ አይቀርም። ይህንን ከምን ጋር አመሳስሉታል? አቶ መለስ በዛን ጊዜ በ93 ከኤርትራ ጋር ባደረግነው ጦርነት የኤርትራና የኢትዮጵያን ጦርነት ማስቀረት አይቻልም፣ ወደ 70,000 ሰው ያለቀው ማስቀረት አይቻልም ነው ወይ የሚል ጥያቄ መነሳት ጀምሮ ነበረ። በተለይም በውስጥ ፓርቲ በእሳቸው ኋላ ላይ ቦናፓርቲዝም ብሎ አባረሯቸው። ቦናፓርቲዝም ማለት የአንድ ግሩፕ እንትኑ ጸረ ዲሞክራሲ ሆነው በሙስና እንትን ራሱን የመገንባት ሁኔታ የሚል ነው።
ትርጉም አለው እና ቦናፓርቲዝም አሏቸው ጸረ ዲሞክራሲና በሙስና ራሳቸውን የሚገነቡ ኃይሎች በሚል አወገዟቸው ከፓርቲው እስከ ማባረርነስ ያብራን ተወገዱበት ማለት ነው። አሁንም ያንን አካሄድ ነው የሚሄዱት እነ ደብረጽዮን በሚል እነ በተለይ ጋቶ ገብሩ አስራት እነ ዶክተር ደብረጽዮን ይወክላሉ። ዞሮ ዞሮ ግን አሁንም በትግራይ ክልል ሁለት የክልል መንግስት እንዳለ ነው በቃ የሚተወረው። በዚህ ጉዳይ ላይ የቲዲኤፍ የክልሉ የጸጣ ጉዳይ ኃላፊ ዶክተር ማሚን ዶክተር ማን ሌተናል ጀነራል ታደሰ ወረደ ሁለቱም እንትኖች ወደ ሰላም መምጣት አለባቸው አለበለዚያ ተገደው መምጣት አለባቸው አለበለዚያ ደግሞ ልዩነታቸውን አቻችለው በቃ መቀጠል አለባቸው ህግ አክብረው መቀጠል አለባቸው በሚል መግለጫ ሰጥተዋል። እና አሁንም ሁለቱም በቃ ከባድ እንግዲህ በጣም ያስገርማል እኮ ከያቱም ድርድሩ ፕሪቶሪያ ላይ ተካሄደው እኮ ድርድር እነሱ አጣብቂኝ ውስጥ ባለበት መሆኑን እንደብረጽ ማስተዋል አለባቸው። የ72 ሰዓት ታይም ልትሰጣቸው እጅ ሊሰጡ ያቺ ሰዓት ልብላይ ነው እንግዲህ ድርድሩ በርግ 72 ሰዓቱ አልፏል። በዛን ታይም ግን ወደ ደቡብ አፍሪካ ሄደው ድርድር በነ ጀሞከኛ ማነው ወሩከኛታ ኦብሉሲንጎ ባጃንጆ እና በአፍሪካ ህብረት አደራዳሪነት የተካሄደው ነው። ያንን ነው አሁን ያጣጣሉ ያሉት ደብረጽዮን የፕሪቶሪያውን እንትን ወደ መሻር ነው በአጠቃላይ ምልህ ቢያንስ በአንጻራዊ ደረጃ በክልሉ ሰላም አውርዷል። ሞትን አስቀርቷል። የመሳሪያ ድምፅን ጩኸት አስቀርቷል አይደል እንዴ? ይሄ መደነቅ አለበት። አቶ ጌታቸው ሂዶ ወጣም ወረደ ምንም ይሁን ምን ይህንን ውጤት ይዞ መጥተዋል። አሁን አቶ ጌታቸው ምንም የፖለቲካ አጀንዳ አላቀረብኩም ነው የሚሉሳቸው። በእርግጥ የፌደራል መንግስት የጠየቁኝን ጥያቄ ነበረ ይህን የተቀበሉ ግን አልተቀበልኩም። ዋና አጀንዳችን የተኩስ አቁም ላይ ነበር። ያንን ነው ፈጽመን የመጣ ነው። እነ ደብረጽዮን ክስ ደግሞ የፈረደበት የህወሓትን ሌጋሲ እኛ ያላልናቸውን ነገር አስፈጽመው መጥተዋል። የትግራይ መንግስት ለማፍረስ ነው የሚቆጠረው ስምምነት የሚል ነገሮችን እንዳልከው የፕሪቶሪያው ስምምነት መነሻ ሊሆናቸው ይችል ይሆናል እንጂ አሁን ወደኋላ አመት እንደዚህ ተጉዘው የፕሪቶሪያው ስምምነት ምንም ማድረግ የሚችሉበት ሁኔታ ላይ አይደለም። ይልቅስ አሁን እንደዚህ በየግላቸው በየፊናቸው መግለጫ የማውጣታቸው ትልቁ ሚስጥር አሁን ላይ ከረንትሊ ምንድነው ካልን ሁለት ነገሮችን እንደው ማየት እንችላለን ብዬ ነው ያስባለሁ። የመጀመሪያው አለመተማመን ይመስለኛል። አንዱ አንደኛው የሚተማመንበት ሁኔታ አለ አልመሰለኝም። ከሰሞኑ የህዝባዊ ስብሰባዎች ያደርጉ ነበረ አቶ ጌታቸው ረዳ ተንቤሌ ያድርገውታል፣ አዲግራት ላይ ያድርገውታል፣ በተመሳሳይ አክሱም ላይ ያድርጉት ሲሉ በጤና እክል ምክንያት ተተወ የሚል መግለጫ ነው የሰማነው እኛ። አንዳንድ ሰዎች ግን የግድያ ሙከራ እንደነበረ እቅድ አቶ ጌታቸው ረዳን ለመግደል እቅድ ስለተያዘ ነው እንደው አመመኝ ብለው የተውት የሚል ደግሞ መረጃዎች የሚሰጡ አሉ። ምናልባት ምንጭ ለመጥቀስ የዛ አካባቢ ጉዳዮች ላይ በትኩረት የሚሰራ ጋዜጠኛ ነበረ፣ የህወሓት ጓዳ ብሎ መጽሐፍ የጻፈ አርአያ ተስፋ ማርያም። እሱ አገኘዋቸው በሚላቸው መረጃዎች መሰረት አክሱም ውስጥ ለመግደል አቶ ጌታቸው ረዳን የነበረ እንቅስቃሴ ስለነበረ እሱን ቀድመው ስላወቁ አቶ ጌታቸው ረዳ በህመም ምክንያት አስቀሩት እንጂ የህዝባዊ ስብሰባውን ሊያደርጉ ነበር የሚል መረጃ አውጥቷል። ስለዚህ መተማመን የለም በመካከላቸው ማለት ነው። አንዱ በፊ ነው፣ ሌላውን በፊ ነው የሚሄዱበት አንዱ መንገድ ያ ሊሆን ይችላል። ሁለተኛው የበላይነትን ፍላጎት ይመስለኛል። እኔ ነኝ ለትግራይ ህዝብ ያለሁት፣ እኔ ነኝ እየሰራሁ ያለሁት፣ እኔ ነኝ ልመራው የሚገባው የሚል የበላይነት ጠቅላይ ሚኒስትሩ ፊት ሞገስ የማግኘት አሁን እንደሚታወቀው ጊዜያዊ አስተዳደሩን የሚመራውን ሰው የሚሾሙት ጠቅላይ ሚኒስትሩ ናቸው። ህገ መንግስታዊ ማንዴት አላቸው ያንን የማድረግ። ስለዚህ በጠቅላይ ሚኒስትሩ ፊት ሞገስ አግኝቶ እከሌን ሽሮ እከሌ እንዲሾም የማድረግ እና የበላዩ እኔ ነኝ በቃ ትግራይ ክልል ውስጥ ያለሁት ተሰሚነት ያለኝ ሰው በህዝብም ተደማጭነት ያለኝ ሰው እኔ ነኝ የሚል ፍላጎታቸውን ለማንጸባረቅ በየፊናቸው እየተጓዙ ያለ ይመስለኛል። ትልቁ ልዩነታቸው ከረንትሊ ይሄ ሊሆን ይችላል ብዬ ያስባሉ። ሌላው ግን ሰሞኑን እየተነሳው ያለው ነገር ደብረጽዮን ገብረ ሚካኤል ከሰጡት መግለጫ ትልቅ ትኩረት የሳበው ከኤርትራ መንግስት ጋር እና ከፋኖ ጋር ድርድር ለማድረግ ሁኔታዎችን እያየን ነበር የሚል ነገር አንስተዋል። ይቻላል ወይ የሚል ጥያቄ ያነሳሉ። እኔ ደግሞ ከኤርትራ መንግስትም ጋር ከፋኖም ጋር ግንኙነት አድርገው የተሳካ ግንኙነት ማድረግ ይቻላል ወይ? አፕሊካብል ነው ወይ ይሄ ነገር? ይሄ ሀሳብ እንደው በጽንሰ ሀሳብ ደረጃ ምናልባት ልታደንቀው ትችላለህ። በዙሪያው ካሉት አካላት ጋር ሰላም በመፈለግ ምክንያት ነው የተደረገው ይሄ የሚል ግን ሊሆን የሚችል ነው ወይ የሚል ጥያቄ ደግሞ ስታነሳ ምናልባት እኔ እጠራጠራለሁ። ለምን ካልከኝ በኤርትራና በህወሓት መካከል
ኤርትራ እንዳገር እንኳን ቢቀር በሻቢያና በህዋት መካከል በኢሳያስ አፈወርቂና በህዋት መሪዎች መካከል የቆየ በጣም የቆየ ስር የሰደደ ጥላቻ እንዳላቸው ይታወቃል። የፌደራል መንግስትና የህዋት ጦርነት የተከሰከሰ ሰሞን አንድም የኤርትራ መንግስት ጣልቃ መግባት ያስፈልገው ለበቀል ነው እስኪባል ድረስ ከዚህ በፊት የነበሯቸው ቁርሾች ከዚህ በፊት የነበሯቸው ጦርነቶች ሁሉ እንደው አልጀርስ ላይ በድርድር ተቋጨ ተባለ እንጂ ያደረቂም እንዳለ ሁሉ እናቃለን። ኖ ፒስ ኖ ዋር በሚባል ሁኔታ ድንበር ላይ ተፈራርተው ሲጣባቁ እንደነበረ እናቃለን። ያንን ሁሉ ተተው ገና ጦርነቱ ሲጀመር የህዋትና የፌደራል መንግስት ሮኬት ወደ አስመራ መመተኮስ ደረጃ የደረሰን ሰው አሁን ዱባይ ላይ እንደው ተቀበለው በሰላም አነጋግሯቸው ወይ እኔ ጥያቄ አለኝ። እንዲህ አይነት ሁኔታ ምናልባት አንዳንድ ጉዳዮች ላይ ቴክኒካል የሆኑ ጉዳዮች ላይ የእናንተ ወታደሮች ትግራይ ክልል ውስጥ አሉ የሉም የሚሉ ጉዳዮች ላይ ተነጋግረው ሊሆን ይችል ይሆናል ምናልባት በዛ ደረጃ እንጂ እንደው ድርድር አድርጎ ሰላም ፈጥሮ ዘላቂ የስትራቴጂካዊ አጋር ሆኖ ለመቀጠል የሚያስችል ሁኔታ ከኤርትራ መንግስት ጋር እንደው ሻቢያና ህዋት ሊያደርጉ ይችላሉ ወይ ነው ፍራቻልኝ ቢሆን ምናልባት ጥሩ ሊሆን ይችላል። ከፋኖም ጋር ደግሞ ተመሳሳይ አሁን የሆነ ሰሞን አይተ ከሆነ የትግራይ ኃይሎችና ፋኖ አንድ ሆነው መንግስትን ማጥቃት አለባቸው የሚል የሆነ ተነሳሽነት ያላቸው ሰዎች ከውጭም ከውስጥም ሲናገሩ አንዳንድ ሐሳብ ሲሰጡ አስተውለን ነበር። ግን ይሆናል ወይ እነዚህ ሰዎች ምናልባት ለጊዜው መንግስት የጋራ ጠላታችን ነው በሚል መነሻ ሊያደርጉት ይችሉ ይሆናል። ውሎ አድሮ ግን የወልቃይትና የራያ ጉዳይ ባልተፈታበት ሁኔታ ያም የኔ ነው ይሄም የኔ ነው በሚልበት ሁኔታ አብሮ መቀጠል የሚችሉ ናቸው ወይ? የኦሮማራውን ጥምረት አሁን ለዚህ ምሳሌ ማድረግ እንችላለን። ኦሮማራ ተባለ የአማራና የኦሮሞ ጥምረት ተብሎ ህዋትን መቀሪ ያስገባ ተባለ አሁን ያለውን ደግሞ ታያለ። እንደዚህ አይነት ጊዜያዊ የሆኑ ምናልባት ቴክታክቲካዊ የሆኑ ቅንጅቶች ህብረቶች ሊፈጠሩ ይችላሉ እንጂ በዘላቂነት እነዚህ ሰዎች አብረው ተስማምተው መስራት የሚችሉ ናቸው ነው ብዬ አላስብም። ትክክል እንግዲህ እዚህ ላይ ምንድነው ትልቁ ነገር እንመለከት የሚገባ ሁለቱም ኃይሎች ሌተናል ጀነራል ታደሰ ወረደ እንዳሉ ልዩነታቸውን የማይሆን ከሆነ ልዩነታቸውን ወደ ጎን ትተው ለህዝብ ሲባል ለሰላም ሲባል ወደ አንድነት መምጣት አለባቸው። ምክንያቱም እቺ ሰላም እቺ አንድነት አሁን ያለችው ጭላንጭል ሰላም ካዳፈኗት ወደ ሌላ አዙሪት ውስጥ ሊገቡ ነው ማለት ነው። ስለ ጦርነትና ስለ ግጭት መቼም ከቲፒኤልኤፍ በላይ የለም ከትግራይ ህዝብ በላይ የሚያውቅ የለም ብዬ አስባለሁ። ምክንያቱም ታሪኩ ራሱ የጦርነት ታሪክ ነው። 17 ዓመት በጫካ ያለ ደርግን ሲዋጋ ብዙ ህዝብ አስጨርሷል፣ ብዙ ህዝብ አልቋል ለነፃነት በሚል እንደገና ደግሞ ስልጣን ከያዘን በኋላ ከሻቢያ ጋር የተካሄዱ ጦርነት ቀላል ህዝብም አልፈጀም። እንደገና ደግሞ አሁን በቅርብ ከዛሬ 2 ዓመት በፊት ከዚህ ከፌደራል መንግስት ከመከላከያ ሰራዊት ጋር በተካሄደው ጦርነት በጣም ብዙ ህዝብ እንዳለቀ ይታወቃል። ከዚህ መማር ካልተቻለ ከምን ትማራለህ? ምን ጦርነት አስከፊ መሆኑን አውቀ ለማንኛውም ለሰላም የሚካሄደውን እንቅስቃሴ መስዋዕት መክፈል አስፈላጊ ነው። ምናልባት የአቶ ጌታቸው በፕሪቶሪያ ላይ ያካሄዱት ውይይት የህዋትን አጀንዳ የጣሰ ነው ወይም እኛ ካልነው ውጪ ነው ብለው ከተባለ ያንንም በድርድርና በሰላማዊ መንገድ ማቅረብ ነው። በፓርቲው ጉባኤ ላይ የፓርቲውን ጉባኤ እኮ ለብቻቸው ነው ያካሄዱት። ሽግግሩ መንግስት መገኘት ነበረበት። ጊዜያዊ አስተዳደሩ መገኘት ነበረበት። ለምርጫ ቦርድ ታዛቢዎች ነበረ። አሁንም ህዋት ይህን ጦርነት የሚያስከተለው እኮ ባለፈው የተካሄደውን ጦርነት የሚያስከተለው ህዋት በራሱ ውሳቤ ትክክል ነኝ ብሎ በሚሄድ ጦርነቱ እንዴት እንደተካሄደ ይታወቃል። በወቅቱ በኢትዮጵያ ምርጫ ሊካሄድ በነበረበት ታይም የኮሮና ቫይረስ ነበረ። ኮሮና ምክንያት በማድረግ ምርጫው ተራዘመ። ኖ አደርጋለሁ ብሎ በጳጉሜ ወር ምርጫ ያለ ምርጫ ቦርድ ፍቃድ አካሄደ። ከዛ ነገሮች ከፌደራል መንግስት ጋር እየተካረሩ መጣ። 99% አሸንፊያለሁ አለ። እንግዲህ የራሱን እዛ የፈጠራቸው ፓርቲዎች አሉ፣ ባይቶና ሳልሳዊ ትግራይ ምናምን የሚሉ ከእነሱ ጋር ነው ተወዳደርኩ ብሎ አሸንፍ ካሉ ኋላ ላይ ክልሉ ፕሬዚዳንት እንደገና ዶክተር ደብረጽዮን ሆነ ተመርጠው እየተካረረ በመጣ ኋላ ላይ ጥቅምት 24 የተከሰተውን ነገር የምናስታውሰው ነው። በሰሜን እዝ ጦር ላይ የተካሄደ ጭካኔ የተሞላበት ጥቃት ማለት። በዚህ አጋጣሚ ሰሞኑን ሰሜን እዝ ላይ በተካሄደው ጦርነት ወደ 100 ምናምን የሆኑ የታሰሩ ሰዎች
የሞት ፍርድ የተፈረደባቸው ሰዎች ይቅርታ ተለቀዋል እና ይሄም አንድ ኒውስ ነው ጥሩ ነው አመርታ ነው ይሄ አመርታ ነው አዎ መንግስት ለሰላም ያለው እንትን ጥሩ ነው እና መንግስት ይሄና አይነት እርምጃ እንደው ሲወስድ እነሱ ስታዳ ለምንድን ነው እንደገና እርስ በርስ ሚናቆሩትና እርስ በርስ አንዱ የሌላው ይበላይ ለመሆን ምልህ ይሄ በጣም ጤናማ ያልሆነ ፉክክር ነው የሚታየው ጥሩ በሁለቱ መካከል ማለት ነው ምክንያቱም እስከ ፕሪቶሪያ ስምምነት አንድ ነበሩ ከፕሪቶሪያ ስምምነት በኋላም እኮ ምንም ችግር አልነበረም አሁን ቀረበ ጊዜ ነው እንግዲህ ዶክተር ደብረጽዮን ብቻቸውን አይደሉም ከጀርባቸውም ብዙ ሰዎች አሉ ትላልቅ የህዋት ነባራ ባላት ሳቾ ነባራ ባላት ያሉሰነበት ሚሉት እኮ አሁን ይቀድሞ ማለት አቶ ጌታቸው ነባራ አይደሉም አክቹአሊ እንደ ወይዘሮ ፈትለወርቅ አሉ ሌሎችም የቆዩ ወይም ነባራ ባላቶች አሉ እንግዲህ በዚህ በጊዜው አስተዳደሩ ደግሞ እነ አቶ ጌታቸው እና ሌሎች ምናልባትም ነባር ያልሆኑ አባላቶች እንግዲህ በቲፒኤልኤፍ ውስጥ ታቀፉ አሉ ማለት ነው ስለዚህ ነገሮችን በሰከነ አምሮ ማየቱ በጣም ወሳኝ ነገር ነው በጣም ጠቃሚ አዎ አሁን እዚህ ጋር እነሱ ምንድነው ድክመትንም ለመሸፋፈን ነው አቶ ጌታቸው እንዳሉት ተጠያቂነትን ላለመቀበል ማለት ጥያቄ ሲነሳ ይችላል በህዝብ ዘንድ ለትግራይ ህዝብ ቆምነን የሚል ኃይል ያ ትግራይን ህዝብ በተቃራኒው ያስጨረሰው የሚል ጥያቄ ሊነሳ ይችላል ስለዚህ ይሄን ለመሸፋፈን የሚካሄድ ሩጫም እንደሆነ ተመለከታለ ዞሮ ዞሮ ግን ያን ተባለ ይሄ ሁለቱም ለሰላም ነው ቅድሚያ ሊሰጡ የሚችሉት ቅድም አንተ እንደተቀስከው በፌደራል መንግስት በተለይም በጠቅላይ ሚኒስትሩ መወደስና እንትን ለትግራይ ህዝብ ምንም የሚያመጣው ፍይል በቃ ታየኩ አይደል እንዴ የሰላም አለመኖር የሰላም መደፍረስ ምን እንዳስከተለ በትግራይ ውስጥ በግልጽ ታየ ነው ክልሉ ምን አይነት ገጽታ ነው አሁን ያለው ብዙ መሰረተ ልማቶች ወድመዋል እኮ በጣም በከፋ ሁኔታ ነው ያለው አሁን ስለዚህ ያለፈው ነገር አብቅቶ ቀደም እንዳልነው 2016ን በዛም ሌላ የቀውሳ ዙሪት ወደዚህ እንዳይሸጋገር እነዚህ ክልሉን ሁለቱም ቡድኖች ወጥ ይገባል ክልሉን እንመራለን ለትግራይ ህዝብ እናስባለን ለትግራይ ህዝብ እንዋጋለታለን የሚሉ እነተኛ ሆነ ማለት ነው በዛ አንዱ በዚህ በኩል ያካሄዳል አንዱ በዚህ ሌላ ድርድር ያካሄዳል በዛ በኩል አንዱ መግለጫ ያወጣል እንደዛ መሆን የለበትም የእናንተ ጉዳይ የኛ ጉዳይ አይደለም እኮ ነው አሁን ይሄን ተርጉመው ካልክ የህዝቡ ጉዳይ የኛ ስልጣን ነው እንጂ የእናንተ ሰላም መሆን ለኛ ምንም አጭ ነው እንደማለት ነው ነገር አሁንም ህዋት ራሱ እንደ መንግስት ነው ኦልሞስት ተሸንፏል እንግዲህ አይደል እንዴ መንግስት ነበር 27 አመት ሙሉ አገሪቷን አስተዳድሯል በበላይነት ምንም ተረጥረ የለው ማንንም ያውቁ ሀቅ ነው አይደል እንዴ ስለዚህ አሁን ደግሞ በቃ አበቃለት እኮ 6 አመት ሙሉ ሞላ አለፈው ስና ያንን መቀበል ነው ያን ተቀበለ ምናልባት ግን እንደው መጨረሻቸው ምን ሊሆን ይችላል ሁለቱ ቡድኖች የሚለው ነገር እንደው እንደመውጫ ብናነሳው አጥራ አድርገን ደስ ይለኛል ምንድነው መጨረሻቸው ሊሆን የሚችለው አንዳቸው አሸንፎ የመቀጠልስ ቻንስ አላቸው ወይ የሚል ጥያቄ ማንሳት ያስፈልጋል ምናልባት አሁን በጣም አጣብቂኝ ውስጥ ሊሆኑ ይችላሉ ድጋፍ ይፈልጋል መቼም ሁለት ቡድን ከሆን ካይቀር አንደኛው አሸንፎ እንዲወጣ የሆነ ሚዛን የሚደፋለት ድጋፍ ይፈልጋል ሶ የህዝብ ድጋፍ ያለው የጸጥታ ኃይሉ ድጋፍ ያለው ምናልባት አሸንፎ ሊወጣ ይችላል ብለን ልንገምት እንችላለን አሁን በሚናየው ሁኔታ መሬት ላይ ባለው ነባራዊ ሀቅ አቶ ጌታቸው ረዳ ምናልባት የህዝብ ድጋፍ እያገኙ ሊሆኑ ይችላሉ የሚል ግምት አለ ሰሞኑን ያየናቸው አቀባበሎች እነዛን ይመሰክራሉ የሚል ግምት አለ እና ደግሞ በተወሰነ ደረጃ በተወሰነ መልኩ ደግሞ የጸጥታው ኃይል ምናልባት በአመራር ደረጃ የሚሆን በአባል ደረጃ የነ ደብረጽዮንን ቡድን ሊደግፍ ይችላል ሶ ሁለቱም የየራሳቸው ድጋፍ መሰረት ካላቸው ታዲያ የትኛው ኃይል ነው አሸንፎ በዘላቂነት ትግራይ ክልል ሊያስተዳድር የሚችለው የሚል ጥያቄ ካነሳን በዚህ መሃል ምናልባት ደረጃ መዳቢ ሊሆን የሚችለው ፌደራል መንግስቱ ሊሆን ይችላል በያስባል ፌደራል መንግስቱ ወደሚያጋድልበት የሱ ፍላጎት ወዳዘነበለበት ቡድን ያ ቡድን አሸናፊ ሆኖ ወጥቶ ምናልባት የሚከተሉትን አንታት የትግራይ ክልል በበላይነት ሊቆጣጠር ይችላል በያስ ወዳጋድልበት የፌደራል መንግስት ወደራሱ ወዳጋድልበት ሳይሆን የትግራይ ህዝብ የትኛው ነው ወይም የትግራይ ትክክለኛው ሪፕሬዘንታቲቭ የትኛው ነው ብሎ ነው አንተን ማለት ማሰብና በዛ ውስጥ ትልቅ ሚና መጫወት ያለበት ዳር ሆኖ እንደ ፍርጥራጩ ብሎ ማለት እንደሌለበት ነው ምንረዳው በቲፒኤልኤፍ ውስጥ የቆያ አንድ አስተናለ መጀመሪያ አስተሳሰብ ልክ አይደለም ብሎ ነው የሚመጡ እንድካ ተመለስ ቦና ፓርቲዝም ያሉት
ሙስናና ጸረ ዲሞክራሲያዊት አመነት ነክሷል በአማራሩ መካከለ አማራሩ ካናቱ ላይ በሰብሷል በሚል ነው አይደል እና ተስየንና እና ተገብሩ አስራትን ያባረዋቸው አሁንም እነ አቶ እነ ዶክተር ደብረጽዮን የበሰበሰ አስተሳሰብ በፓርቲው ውስጥ ነክሷል ነው አሉት አስራተኛው ጉባኤ ላይ ስለዚህ በበሰበሰ አስተሳሰብ ወይንም ቲፒኤልኤፍን የማይመጥን አስተሳሰብ በፓርቲ ውስጥ ተንሰራፍቷል ካሉ ይሄ ማንን ለማምታት እንደሆነ ግልጽ ነው እና ይሄ ደግሞ የሚያስኬድ አይደለም እኔ ትክክል ነኝ እነሱ ልክ አይደሉም የሚል አስተሳሰብ ራሱ ትክክል ነው አስተሳሰብ ነው የትግራይ ህዝብ እንመራለን ለትግራይ ህዝብ ቆመናል ለትግራይ ህዝብ ሰላም ነጻነት አንድነት ብልጽግና እኛ እንዋጋለን እንዋደቃለን ብሎ የሚሉ ሰዎች እነተኛ ሐሳብ እንደዛ አንተ አመለካከት ያላችሁ ሰዎች አሁንም ይሄን ምስኪን ህዝብ ከገባበት ችግር ውስጥ ማውጣት መቻል አለባችሁ ዳግመኛ ወደ ሌላ ጦርነት ውስጥ እንዳያስገቡት ሁሉንም ነገር በረጋና በሰከነ መንፈስ ምናልባት አሁን ተደጋግሞ እንደሚነሳው 2016 አጀንዳም የነበረው የወልቃይትና የራያ ጉዳይ ነው ያን በጦርነት ሊሆን አይችልም የተፈናቀሉ ሰዎች አሉ የተመለሱ ነው በርግጥ አሁን ግን ባለፈው በፌደራል መከላከያ ሰራዊት ለሚመለሱ ሰዎች በቂ ጥብቅና ማለት ፕሮቴክሽን አላደረገም በሚል ነው የተቋረጠው መሰለኝ ያው ግጭትም ስላለ ማለት ቮክስ በዛ ቦታ ላይ በከፋኑም ጋር ባለ ሁኔታ ስለዚህ ነገሮችን በሰከነ አይን ሁኔታ ማየት ነው አሁን ለክልሉ ለራሳቸው በቃ አንደኛ በእድሜም ገብቷል እኮ ምን ይጣበቃሉ ከዚህ በኋላ ኦልሞስት ናቶ ደብረጽዮን እንግዲህ ወደ 70 ወደ 60ዎቹ አልፏል አይደል እንዴ የመቃብር ጉድጓዳቸው የተማሰ አው ሰውዴ ትላልቅ ሰዎች ከጓደኞቻቸው አይደል በጦርነት የተሰውት እንደዚህ ይመስል እነሱ ከዛ ተርፎ መምጣታቸው ማሰብ አለባቸው ፈራ እግዚአብሔርም ይኖራቸው ይገባል ከዚህ በኋላ የቀረቻቸው አጭር ወን እድሜ እንኳን ለትግራይ ህዝብ ጥሩ ሰርተው የትግራይ ህዝብ ይቅርታ ለማግኘት በጣም ያሳዝናል ይቅርታ እንኳን አልጠየቁትም እኮ ይቅርታ አልጠየቁትም በተካሄደው ጦርነት በጣም ይቅርታን ጠይቃለን ለሞተ ህዝብ ብሎ ይፋዊ የሆነ መቼ በአግባቡስ መች መርዱ ነገሩ ለቤተሰቦቹ ያሆነ ሆኖ ብዙ ነገር ለባብል የሚችል ነው የሁለቱም ወገኖች እንግዲህ በየፊናቸው የሚሰጧቸው መግለጫዎች መዳረሻው የት ነው የሚለውን ጉዳይ ለተመረካቾቻችን እየተከታተለን እናቀርብ ይሆናል የዛሬ ፕሮግራማችንን ግን እዚህ ላይ ማብቃት ይኖርብናል ጥላሁን መልካም ውድ ቤተሰቦቻችን ለዛሬ ያልነው ፕሮግራም ይሄንን ይመስል ነበር ጥላሁን አክሊሉና ማህደገፋ ከእናንተ ጋር ቆይታ አደረግን አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን ሐሳብ አስተያየቶቻችሁን በተለመደው መንገድ በስልክ መስመራችን በመደወልና የሐሳብ መስጫ ሳጥን ውስጥ ደግሞ በማስቀመጥ ልታደርሱን ትችላላችሁ በሚቀጥለው ፕሮግራም በሌላ ርዕሰ ጉዳይ እንጠብቃችኋለን እስከዚያው ጤና ይስጥልኝ